ሰላም ጤና ይስጥልን። በዚህ የቱቶር ክፍለ ጊዜ የምንመለከተው ኢግል ፖይንትን እንዴት አድርገን ለዲዛይን ፐርፐስ ማዘጋጀት እንደምንችል ወይም ደግሞ ፕሮጀክታችንን እንዴት አድርገን ማዘጋጀት እንደምንችል ይሆናል ማለት ነው። ይሄ ማለት ቻፕተር 1 ሴት አፕ ኢግል ፖይንት ፎር ዲዛይን የሚለውን ፓርት እናያለን ማለት ነው። እሺ ወደ ስራችን ስንመለስ መጀመሪያ ደረጃ ስራችንን ለማቅለል ያህል ፕሮጀክታችንን ወይም ደግሞ የተሰጠን ዳታ ወይም ሙሉ ዳታችንን ልናስቀምጥበት የሚያስፈልግ አንድ ፎልደር እኛ የሚመቸን ቦታ ላይ ክሬት እናደርጋለን። ለምሳሌ ያህል እዚሁ ዴስክቶፕ ላይ ክሬት ስናደርግ አዲስ ፎልደር እንከፍታለን። አዲስ ፎልደር ኒው ፎልደር እንከፍትና ስሙን ማን እንለዋለን? እናንተ ፕሮጀክት A to Z ልትሉ ትችላላችሁ ወይም የፕሮጀክታችሁ ስም መስጠት ትችላላችሁ። ፕሮጀክት A to B ብንለው በውስጡ ምንድነው እሱ የሚይዘው? ሶስት የተለያዩ ፎልደሮችን ይዛል። ይህም ፎልደር ምንድነው? አንደኛ ጀስት ራንደም ዳታዎች የተሰጠኑን ኮሌክት አድርገን የምናስቀምጥበት ይሆናል ማለት ነው። ሁለተኛው ደግሞ ሶፍትዌሩ ዲዛይን እያደረገ ራሱ እንዲያስቀምጥ የምናዝበት ራሱን የቻለ አንድ ፎልደር ይሆናል። ሶስተኛው ደግሞ ሪፖርት የምናስቀምጥበት ራሱን የቻለ ፎልደር እናዘጋጃለን። ይሄ ማለት አንደኛው ፎልደር ምንድነው? ዳታ ለብቻው የምናስቀምጥበት ይሆናል። ሁለተኛው ደግሞ ምንድነው? ዲዛይን ስፔሊንግ ኤረር ችግር የለውም። ሶስተኛው ምንድነው? ሪፖርት የምናስቀምጥበት ይሆናል ማለት ነው። ስለዚህ በዳታ ውስጥ ምን እናስቀምጣለን? የኛ ዳታ ሰርቬይ ዳታ አለችን። ያቺን ሰርቬይ ዳታ ኮፒ ፔስት እናደርጋታለን። እቺ ላይ ጊዜው ኮፒ እዚህ ውስጥ ዳታ ውስጥ ፔስት እናድርጋት። ስለዚህ ሰርቬይ ዳታ ይኖረናል ማለት ነው። እሺ በመቀጠል የምንሄደው ኢግል ፖይንት ሶፍትዌሩን በመክፈት እንጀምራለን። ኢግል ፖይንት ደብል ክሊክ ወይም ደግሞ ራይት ክሊክ አድርገን ኦፕን በማለት እንጀምራለን ማለት ነው። ኦኬ የመጀመሪያው ምንድነው? እሺ እዚህ ጋር እንደምንመለከተው ኢግል ፖይንት ፕሮጀክት ሲከፍት እንደዚህ አይነት ኢንተርፌስ ያለው ነገር ያሳየናል። ይሄ ኦሬዲ ከዚህ በፊት የተሰሩ ፕሮጀክቶች የሚቀመጡበት ቦታ ነው። እሺ ይሄን ለመመልከት ወይ ኢንትሮዳክሽን ለመስጠት ያህል ይሄ ፓርት የምታዩት ጀስት የተሰሩ ፕሮጀክቶች የሚቀመጡበት ቦታ ሲሆን ጀስት ሰብ ፕሮጀክቶች ሊሆን ይችላል ወይ ዋና ፕሮጀክቱን ክሊክ አድርገን ኦፕን በምናደርግበት ሰዓት ፕሮጀክታችንን የሚከፍትልን ነው። አሁን እዚህ ጋር ስናይ ምንድነው? ክሬት ኒው ፕሮጀክት ወይም ሰብ ፕሮጀክት ይላል። አዲስ ፕሮጀክት ኦልዌይስ አዲስ ፕሮጀክት መክፈት ስንፈልግ የምንጠቀመው ወይም ክሊክ የምናደርጋት እቺን ይሆናል ማለት ነው። ስለዚህ አዲስ ፕሮጀክት ክሬት ኒው ስናደርግ ይሄን እንጠቀማለን። ይሄኛው ደግሞ ሪኔም አዲስ አንድ የሰራነው ፕሮጀክት ስሙን መቀየር ስንፈልግ ሪኔም የምናደርግበት ነው። ለምሳሌ እዚህ ጋር ይሄኛውን ስሙን መቀየር ብንፈልግ እዚህ ጋር ሪኔም የሚለውን ክሊክ እናደርጋለን። ከዛ ጭኮቱ አቡስቱ ሩት ፕሮጀክት የሚለውን እኔ መቀየር ከፈለኩ ዲስክሪፕሽን ላይ መጥቼ ጀስት አጥፍቼ ወይም ደግሞ አዲሽናል የሆነ ስም ሰጥቼው ኦኬ ስለው ስሙን ይቀይረዋል ማለት ነው። ልክ እንደዚህ አድርጎ ሶስተኛው ኮፒ ፕሮጀክት ወይም ሰብ ፕሮጀክት ኮፒ ማድረግ ስንፈልግ በዚህ ነው የምንጠቀመው። ይሄንን ፕሮጀክት ለምሳሌ ኮፒ ማድረግ እንፈልግ ኮፒ እናደርገውና ወዴት ነው ኮፒ ማድረግ የምንፈልገው የሚለውን ሎኬት እናደርጋለን። ስለዚህ ሎኬት አድርገን አፕላይ በምንልበት ሰዓት ላይ ያስቀምጥልናል ማለት ነው ኮፒ አድርጎ። ይሄኛው ደግሞ ዲሊት ማድረግ ስንፈልግ አንዱን ፕሮጀክት ዲሊት ማድረግ ስንፈልግ ለምሳሌ ይሄኛውን ዲሊት ማድረግ ፈልግ እኔ እቺን ኤክስ ምልክት ነካለው። ከዛን ይሄኛውን ጭቋቡስቱ የሚለውን አፕላይ በምንልበት ሰዓት ዲሊት ያደርጋል ማለት ነው። ዲሊት አደራረጉ ሁለት አይነት ነው። ሪሙቭ ፍሮም ፕሮጀክት ሊስቲንግ ወይም ደግሞ ሪሙቭ ፍሮም ሊስት ኤንድ ድራይቭ። ይሄ ሊስት ካደረገው ከዚህ ከሊስት ውስጥ ብቻ ሪሙቭ ማድረግ ስንፈልግ የምንጠቀመው ሙሉ ለሙሉ ከድራይቨር ወይም ደግሞ ከፒሲው ላይ ሙሉ ለሙሉ ዲሊት ማድረግ ስንፈልግ ሪሙቭ ፍሮም ሊስት ኤንድ ድራይቭ የሚለውን ሴሌክት አድርገን አፕላይ በምናደርግበት ሰዓት ይሄ ሙሉ ፕሮጀክቱ ከኮምፒውተራችን ሲስተም ውስጥ ይወጣል ማለት ነው፣ ይጠፋል። እሺ ይሄ ፕሪንት ለማድረግ ስንፈልግ የምናደርግበት ነው።
ይሄኛው ደግሞ ፕሮጀክት ፕሮፐርቲ ነው የአንድ ፕሮጀክት ፕሮፐርቲውን ማየት ስንፈልግ አሁን ለምሳሌ የዚህኛውን ፕሮጀክት ፕሮፐርቲ ማየት ስንፈልግ ሰሌክት አድርገን በመናይበት ሰዓት ዲቴይል ፕሮጀክት ዲስክሪፕሽኑ ሎኬሽኑ ነምበር ኦፍ ሰብ ፕሮጀክት ነምበር ኦፍ ፋይል ክሬትድ ባይ ወይም ደግሞ የተለያዩ ሙሉ እንትኖችን ያሳየናል ሂስትሪ መቼ እንደተከፈተ እንዲሁም ደግሞ ክላይንት ኢንፎርሜሽን እዚህ ውስጥ የክላይንቱን ኢንፎርሜሽን ክላይንቱ ማን ነው ቴሌፎን ኮንታክት ማድረግ ሎኬሽን የተለያዩ እንትኖችን ኢንፎርሜሽን ማስገባት ስንፈልግ የምንጠቀምበት ነው ማለት ነው ኦኬ በቀጣይ ይሄ ሾርት ከት ማዘጋጀት ስንፈልግ አሁን ለዚህኛው ፕሮጀክት ባጭሩ ኦልዌይስ አሁን በተደጋጋሚ ሪፒትሊ ምን ከፍተው ከሆነ ለዚህ ፕሮጀክት ሾርት ከት ማዘጋጀት ስንፈልግ እቺን የጊታር ምልክት ክሊክ አድርገን ኔም ይሄ ነው ኦኬ እንለዋለን እዛ ኦኬ ስንለው የት ነው እሱን ያዘጋጅልን ዴስክቶፕ ላይ ያዘጋጅልናል ዴስክቶፕ ላይ አዘጋጅቷል ስለዚህ ቀጣይ ላይ ፕሮጀክታችን መክፈት ስንፈልግ እንደ አዲስ ከፍተን ኦፕን ማድረግ አይጠበቅብንም ልክ እንደ ማንኛውም አፕሊኬሽን ዴስክቶፕ ላይ ያለውን ደብል ክሊክ በማድረግ ፕሮጀክታችንን መክፈት እንችላለን ማለት ነው ኦኬ ወደ ዛሬው እንትን ስንሄድ ክሬት ኢግል ፖይንት ፕሮጀክት እንዴት አድርገን ነው ፕሮጀክት ክሬት የምናደርገው የሚለውን ነው የምናየው ስለዚህ አዲስ ክሬት ለማድረግ እንዳልኳችሁ ቺን ክሬት ኒው ፕሮጀክት ትምታላችሁ ክሬት ኒው ፕሮጀክት create new project ከዛ select what type of project ወይም ደግሞ select what type of item you wish to create ማድረግ የምንፈልገው ፕሮጀክት ምን አይነት ነው ኢግል ፖይንት ነው ወይስ አዲሽናል ድሮይንግ ነው ሮድ ካልክ ስቶር እነዚህ የኢግል ፖይንት ሰብ ፕሮጀክቶች ወይም create ኢግል ፖይንት ሰራቸው የሚችላቸው ፕሮጀክት ታይፖች ናቸው እኛ የምንፈልገው ኢግል ፖይንት ነው ለጊዜው ስለዚህ ኢግል ፖይንት ፕሮጀክት create ታደርጋላችሁ ኔክስት ትለዋለህ ከዛ ኔክስት ካልክ በኋላ ፕሮጀክት ዲስክሪፕሽን ስጠኝ ይላል የፕሮጀክት ዲስክሪፕሽን ስም ስያሜ ማለት ነው አሁንኛ ፕሮጀክታችን ማን ነው ፕሮጀክት A to B የሚባል ፕሮጀክት ነው የምንሰራው ፕሮጀክት ድሮይንግ እዚህ ጋር ድሮይንጋችን ወይም ደግሞ ፕሮጀክታችን የሚቀመጥበትን ፎልደር ሎኬት አድርግልኝ ነው የሚለው እንጂ ስያሜ አይደለም እንሰጠው ፕሮጀክት ሎኬሽን ነው የምናስቀምጠው ስለዚህ ሴሌክት ወይም ቺን የፎልደር ምልክት እንነካለን የት ነበርኛ ያስቀምጥነው ዴስክቶፕ ላይ ነው ዴስክቶፕ ላይ ፕሮጀክት A to B ብለን አስቀምጠናል ምን ውስጥ ዲዛይን የሚለው ውስጥ ኦፕን እንለዋለን እዚህ ጋር ስም እንሰጠዋለን ማለት ነው ልብ በሉ ዲዛይን የሚለውን ሴሌክት ካደረግን በኋላ እዚህ ጋር ድሮይንግ አውቶካዱ የሚቀመጥበትን ስያሜ ነው የምንሰጠው ስለዚህ ዝም ብለን A to B ብቻ ልንለው እንችላለን ተመሳሳይ ስም ባንሰጠው ይመረጣል ግን A to B ብለን ብቻ ማስቀመጥ እንችላለን እዚህ ጋር ፋይል ታይፑ ምንድነው አውቶካድ ፋይል ነው የሚለው ስለዚህ ድሮይንጉ ኢግል ፖይንት ኦልዌይስ ከአውቶካድ ጋር ኮምፓቲብል ስለሆነ አውቶካድ ፓርቱ ነው የሚቀመጥልን እዚህ ዲዛይን ውስጥ ስለዚህ ኦፕን እንለዋለን ኦፕን ስንለው ፕሮጀክት ታይፑን ራሱ ያስቀምጥልናል ማለት ነው እዚህ ውስጥ እንደምናስቀምጥ እዚህ ጋር ፕሮቶታይፕ ሴቲንግ ነው ኢግል ፖይንት ሜትሪክ ሲስተም እና ፊት ሲስተም አለ እዚህ ጋር ኦልዌይስ ለመጀመሪያ ጊዜ ጨናችሁት ከሆነ እንደዚህ ነው የሚሆነው ፊት ዲፎልት ነው የሚለው ሊኒየር ዩኒቱ በፊት ነው የሚቀመጠው እኛ ግን በኢራ ወይም ደግሞ በአሽቶ ስለሆነ የምንሰራው ሜትሪክ ሲስተም ነው የምንጠቀመው ስለዚህ ኢግል ፖይንትን በማናረጋለን ሜትሪክ ዲፎልት ሲስተም እናረጋለን እዚህ ጋር ፕሮቶታይፕ ሴቲንግ ውስጥ ቀይሮ አውቶማቲካሊ ሊኒየር ዩኒቱን ወደ ሜትር ይቀይረዋል ማለት ነው እሺ ይሄን ካደረግን በኋላ ፕሮቶታይፕ ድሮይንግ ይሄ የሚቀመጥበት ፋይል ሎኬሽን ነው ኢግል ፖይንት የሚቀመጥበት ፋይል ሎኬሽን ነው ይሄን ካደረግን በኋላ ቀጣይ ምንድነው የምናደርገው ፊኒሽ ነው የምንለው ፊኒሽ ስንለው ምን ብሎ ያስቀምጥልናል የኢግል ፖይንት ፕሮጀክት A to B የሚባል ፕሮጀክት በዚህ ፋይል ሎኬሽን ውስጥ ድሮይንጉን አድርጌ አስቀምጫለሁ ስለዚህ መክፈት ትፈልጋላችሁ ወይም ትፈልጋለሁ ብሎ ይጠይቀኛል እኔ በዚህ እርግጠኛ ከሆንኩኝ ኦኬ ልለዋለሁ ወይም ፕሮጀክት ስሙ መቀየር ከፈለኩ እዚህ ጋር ለቅድሙ ሪኔም ብለን መቀየር እንችላለን ማለት ነው ፕላስ ሾርት ከት ማዘጋጀት ከፈለግንም እዚሁ ጋር ማስቀመጥ እንችላለን ክሬት ማድረግ እንችላለን ስለዚህ አሁን ለጊዜው ስለማያስፈልግ ኦኬ ብለን እንጨርሳለን ማለት ነው
እሺ በዚህ መሰረት ኢግል ፖይንት ፕሮጀክትን ክሬት ማድረግ እንችላለን ወይም ኢንፎርሜሽን ኤዲት ማድረግ እንችላለን እንዲሁም ደግሞ ስፔሲፋይ ፕሮጀክት ሴቲንግን ስፔሲፊኬሽን ማስቀመጥ እንችላለን ማለት ነው እሺ ዛሬ ይሄን ይመስላል በቀጣይ ቱቶሪያል እስከምንገናኝ አመሰግናለሁ እንዲሁም ላይክ ሰብስክራይብ ማድረጋችሁን